ሰላም ጤና ይስጥልኝ እንደምን አላችሁ በባለፈው ቪዲዮ የ10ኛን ክፍል ኬሚስትሪ ዩኒት 1 ጀምሬያለሁ በባለፈው ያየነው በዋናነት ኢንትሮዳክሽን ፓርቱን ነው እና ኢንትሮዳክሽን ፓርቱን ስናይ ሞር ፎከስ ያደረግነው ሶስት ነገሮች ላይ ነው የመጀመሪያው ቼንጅ የሚለውን ዲፋይን አደረግን ሁለተኛው ስለ ክላሲፊኬሽን ኦፍ ቼንጅ ፊዚካል እና ኬሚካል ብለን ከፈልን ሶስተኛ ፎከስ ያደረግነው ሁለት ሶስት ፕሮሰስ ቢሰጠን ይሄኛው ፊዚካል ቼንጅ ነው ሌላኛው ኬሚካል ቼንጅ ነው ብሎ ለማለት የሚያስችሉ ክራይቴሪያዎችን ፓራሜትሮችን ዲስከስ አድርገናል እና መጨረሻ ላይ የሰራነው ስቴትመንት ምንድነው all chemical changes are chemical reaction ብለን ነው ያቆምነው በዛሬው ቪዲዮ ከዛ የቀጠለውን እናያለን ሞር ፎከስ የምናደርገው ሶስት ነገሮች ላይ ነው ዛሬም መጀመሪያ ኬሚካል ሪአክሽንን ዲፋይን እናደርጋለን ሁለተኛ ኬሚካል ኢኩዌሽንን ዲፋይን እናደርጋለን ሶስተኛ አንድ ኬሚካል ኢኩዌሽንን እንዴት ነው መጻፍ የምንችለው ብለን ከኬሚካል ፎርሙላ ጀምረን እንመለከታለን ማለት ነው ኦኬ ኬሚካል ሪአክሽንን ዲፋይን እናደርግ ይሄ መጽሐፋችሁ ነው ባለፈው ማሳይቻችኋለሁ chemical reaction is the process in which reacting substance called reactant are converted into new substance called product ባጭሩ reactant ወደ product የሚቀየርበት process ምን ይባላል chemical reaction ማለት ባጭሩ reactant ወደ product የሚቀየርበት process ነው ለምሳሌ simple example ብንወስድ ለምሳሌ combustion of methane combustion reaction CH4 plus oxygen ነው CH4 plus oxygen የሚፈጥረው carbon dioxide plus H2O ነው ፕሮሰሱ ኤግዞተርሚክ ነው plus heat energy አብሮ ይፈጠራል ስለዚህ እዚህ ውስጥ አሁን የምንመለከተው raw material ማንን ነው methane and oxygen are reactant ናቸው ሚቴን እና ኦክሲጅን ቀጥታ ወደ ካርበን ዳይኦክሳይድ እና ወደ ዋተር ነው የተቀየሩት ስለዚህ ሙሉ በሙሉ ሪአክታንት ወደ ፕሮዳክት ተቀይሯል ማለት ነው ፕሮዳክቱ በዚህ ኬዝ ካርበን ዳይኦክሳይድ እና ዋተር ነው ኦኬ አሁን ባጭሩ ሚቴን ፕላስ ኦክሲጅን gives ካርበን ዳይኦክሳይድ ፕላስ H2O ይሄን ሪአክሽን በምንድነው እዚህ ጋር የተቀለልኩት በኬሚካል ፎርሙላ ነው በሲምቦል እና በኬሚካል ፎርሙላ ስለዚህ a shorthand representation of chemical reaction in terms of symbol and formula is called chemical equation ስለዚህ አሁን የተነጋገርነው ኬሚካል ሪአክሽንን በሲምቦል እና በኬሚካል ፎርሙላ ሪፕሬዘንት ስታደርጉ ያ ምን ይባላል ኬሚካል ኢኩዌሽን ይባላል ይሄው እዚህ ጋር 1.2 ኬሚካል ኢኩዌሽን ነው ኬሚካል ኢኩዌሽን እንዴት ነው ዲፋይን የሚደረገው ቅድም ባልኳችሁ መሰረት እስቲ መጽሐፉ ምን ብሎ ዲፋይን የሚያደርገው chemical equation is a shorthand representation of actual chemical reaction in terms of chemical symbol and formula በቃ ስለዚህ አንድ ኬሚካል ሪአክሽንን ሪአክታንት ወደ ፕሮዳክት እየተቀየረ ነው ብላችሁ ያን በኬሚካል ፎርሙላ ወይም በሲምቦል ሪፕሬዘንት ስታደርጉ ያ ኬሚካል ኢኩዌሽን ይባላል ዛሬ በጣም ፎከስ ማድረግ የምፈልገው እንዴት ነው ኬሚካል ኢኩዌሽንን ምንጽፈው የሚለው ላይ ነው ስለዚህ ኬሚካል ኢኩዌሽንን ለመጻፍ እያንዳንዱ ኬሚካል ፎርሙላ ማየት መቻል አለብን ኬሚካል ፎርሙላ እንዴት ነው የሚጻፈው ስለዚህ ኬሚካል ፎርሙላን ለመጻፍ የሚያስፈልገው መሰረታዊ ነገር ዛሬ እናያለን ማለት ነው አንድ ኬሚካል ፎርሙላን ለመጻፍ ሁለት መሰረታዊ ነገሮችን ማወቅ አለባችሁ ትንሽ ሊበዛባችሁ ይችላል ግን ጨከን ብላችሁ ይሄን ነገር መያዝ አለባችሁ እና አንድ ኬሚካል ፎርሙላን ለመጻፍ ሞኖ አቶሚክ አየን እና ፖሊ አቶሚክ አየኖችን በቃላችን መያዝ መቻል አለብን አንድ ሰው ሞኖ አቶሚክ አየን አንድ አተም ቻርጁ ስንት ነው የሚለውን ነገር መለየት ካልቻለ ወይም ደግሞ ግሩፕ ኦፍ አተሞች በግሩፕ የሚይዙትን ቻርጅ መለየት ካልቻለ ኬሚካል ፎርሙላን መጻፍ አይችልም ኦኬ ስለዚህ ኬሚካል ፎርሙላን መጻፍ ያልቻለ ተማሪ ኬሚካል ኢኩዌሽንን መጻፍ አይችልም ኬሚካል ኢኩዌሽንን መጻፍ ካልቻላችሁ
ባላንስ የምታደርጉት ነገር ስህተት ነው። ወይም በባለፈው ቪዲዮ እንዳየነው ኳንቲቴቲቭ አስፔክት ላይ ስንመጣ ስለ ስቶኪዮሜትሪ ስንመጣ ወይም በአማውንት ኬሚካል ፎርሙላን መነጋገር ስንጀምር በጠቅላላ ስህተት ነው የሚሆነው። ስለዚህ የኬሚስትሪ የመጀመሪያው ስህተት ምንድነው? ኬሚካል ፎርሙላን መሳሳት ነው። ኬሚካል ፎርሙላን ሳታችሁ ማለት በኬሚስትሪ በጣም ትልቅ ስህተት ነው የሰራችሁት ማለት ነው። ኦኬ። ስለዚህ ያን ስህተት ላለመፍጠር ፖሊአቶሚክ አይን እና ሞኖ አቶሚክ አይኖችን ዛሬ በጣም ኮመን የሚባሉትን አሳያችኋለሁ። እነሱን እንይዛለን ማለት ነው። እሺ፣ ፖሊአቶሚክ አይንን ዲፋይን እናድርግ። እዚህ ጋር እንደሚታየው ፖሊአቶሚክ አይንስ are groups of multiple atoms that have a charge positive or negative አተሞች ተሰብስበው ኮመን የሆነ ቻርጅ ሲኖራቸው ፖሊአቶሚክ አይን እንላቸዋለን። ኦኬ፣ ፖሊአቶሚክ አይን በፍጥነት ለማስረዳት ሞክራለሁ። ፖሊአቶሚክ አይን ሆኖ +1 ቻርጅ ያላቸው ሁለቱም ብትይዙ በቂ ነው። እኙትና የመጀመሪያው አሞኒየም አይን ነው። አሞኒየም አይን NH4+1 ነው። እንዳትረሱ NH4+1 ይሄ አሞኒየም አይን ይባላል። ስለዚህ አንድ ኬሚካል ፎርሙላ ስንጽፍ አሞኒየም የሚል ነገር ካለበት NH4+1ን ትጠቀማላችሁ ማለት ነው። ሁለተኛው +1 ቻርጅ ያለው ሃይድሮኒየም አይን ነው። ሃይድሮኒየም አይን H3O+1 ነው። ሃይድሮኒየም አይን በቃ -1 ቻርጅ ያላቸውን እንይ። ፖሊአቶሚክ አይን ሆኖ -1 ቻርጅ ያላቸው እነዚህ ናቸው። ለምሳሌ የመጀመሪያው አሲቴት፣ እንዳትረሱ። አሲቴት ስንል ከአሴቲክ አሲድ የመጣ ነው። CH3CH2COOH አሲቴት ከአሴቲክ አሲድ የመጣ ነው። 2 ካርበን ያለው ኦርጋኒክ አሲድ ነበረ። ሃይድሮጅኑ ሉዝ ሲያደርግ -1 ይሆናል ማለት ነው። ይሄ ወደ CH3COO- ይቀየራል። ኦኬ። ስለዚህ CH3COO-1 አሲቴት። ሁለተኛው ክሎሬት ClO3-1 ክሎራይት ClO2-1። እዚህ ጋር የምትመለከቱት ልዩነት የመጀመሪያው ኬሚካል ATE ብሎ ነው የጨረሰው። ሁለተኛው ITE በሚል ሳፊክስ ነው ያለቀው። ATE እና ITE ልዩነታቸው ነምበር ኦፍ ኦክሲጅን ነው። ነምበር ኦፍ ኦክሲጅኑ ሲያንስ በአንድ ሲቀንስ ITE ሳፊክስ ይኖረዋል። በአንድ ኦክሲጅን ሲጨምር ATE ሳፊክስ ይኖራል። ኦኬ። ስለዚህ ክሎሬት ብሎ የሚያልቅ ኬሚካል O3 ሆኖ ይጨርሳል። ክሎራይት ሲሆን O2 ሆኖ ይጨርሳል። ሲያናይድ አንድ ኬሚካል ሲያናይድ ሆኖ ሲያልቅ CN-1 ነው። ዳይሃይድሮጅን ፎስፌት H2PO4-1 ይሄ ከፎስፎሪክ አሲድ የመጣ ነው። ስለዚህ H2PO4-1። ሃይድሮጂን ካርቦኔት ኦር ባይካርቦኔትም -1 ቻርጅ ነው ያላቸው HCO3-1። ሃይድሮጂን ሰልፋይድ ኦር ባይሰልፋይድ HSO3-1። ሃይድሮክሳይድ OH-1። ሃይፖክሎራይት ClO-1። ናይትሬት NO3-1። ናይትራይት አያችሁ በአንድ ኦክሲጅን ሲቀንስ NO2-1። ፐርክሎሬት ClO4-1። ፐርማንጋኔት MnO4-1። ታዮሲያኔት SCN-1። ስለዚህ እነዚህ በሙሉ -1 ቻርጅ ያላቸው ፖሊ አቶሚክ አይኖች ናቸው። አደራችሁን ቅድም እንዳልኳችሁ ትንሽ ሊያስቸግራችሁ ይችላል መጀመሪያ ለመያዝ፣ በኋላ ላይ የምትይዙበትን ቴክኒክ አሳያችኋለሁ። መሸምደድ የምትችሉ ተማሪዎች ይህንን ሽምድድ አድርጋችሁ መያዝ መቻል አለባችሁ። በቃ ኬሚካል ፎርሙላ መሳሳት አልፈልግም ካላችሁ ይሄን ነገር በደንብ መያዝ መቻል አለባችሁ። ስለዚህ በ-1 የሚታወቁ ፖሊአቶሚክ አይኖች እነዚህ ናቸው። በ-2 የሚታወቁ ፖሊአቶሚክ አይኖች ካርቦኔት CO3-2 ኦኬ CO3-2 ካርቦኔት በደንብ ያዙ። ሁለተኛው ክሮሜት CrO4-2። ሶስተኛው ዳይክሮሜት
Cr2O7 -2 በጣም ብዙ ኬሚካሎች አሉ ሃይ ስኩል ላይ በእነዚህ ሃይድሮጂን ፎስፌት HPO4 -2 አራተኛው -2 ቻርጅ ያለው ፖሊአቶሚክ አየን ነው። ኦክዛሌት C2O4 -2 ኦኬ ከኦክዛሊክ አሲድ የመጣ ነው። ይሄን በደንብ ለመያዝ ሞክሩ። ስድስተኛው ፐሮክሳይድ O2 -2 ስድስተኛው ፐሮክሳይድ። ሰባት ሰልፌት SO4 -2 ኦኬ ሞስት ኮመን ፖሊአቶሚክ አየን የሚባሉት እነዚህ ናቸው። ስምንተኛ ሰልፋይት አያችሁ በአንድ ኦክሲጅን ሲቀንስ ኦኬ ATE የነበረው SO4 ITE ሲሆን SO3 -2 ይሆናል ማለት ነው። ስለዚህ ሁለቱም -2 ነው ያላቸው። ቬሪ ጉድ። ሶስተኛው -3 ቻርጅ ያላቸው -3 ቻርጅ ያላቸው ፖሊአቶሚክ አየኖች ሁለት ናቸው ሞስት ኮመን የምንለው ኦኬ አርሰኔት ASO4 -3 እና ፎስፌት PO4 -3 ቻርጅ ያላቸው እነዚህ ሁለቱን ከያዛችሁ በቂ ነው። ኦኬ ሁለት ኬሚካል ናቸው በቃ መያዝ አያቅታችሁ። እነዚህ እንግዲህ the most common polyatomic ion የምንላቸው ናቸው። ኦኬ +1 ቻርጅ ያለው ሁለት አየን -1 ቻርጅ ያለውን አየን። ሶስተኛ -2 ቻርጅ ያላቸው ፖሊአቶሚክ አየኖችን አየን። -3 ቻርጅ ያላቸውን አየን። ኦኬ አሁን ሞኖ አቶሚክ አየን the most common ሞኖ አቶሚክ አየን የምንላቸው ይሄን 9ኛ ክፍል እያላችሁ ፕሬዲክት ክላሲፊኬሽንን ስታጠኑ ፕሬዲክት ቴብልን ታውቃላችሁ። ኦኬ +1 ቻርጅ ያላቸው ግሩፕ 1ዎች በሙሉ +1 ቻርጅ ነው ያላቸው። ስለዚህ በግሩፓቸው መያዝ እንችላለን። ሃይድሮጅን፣ ሊቲየም፣ ሶዲየም፣ ፖታሺየም፣ ራቢዲየም እና ሲዚየም በደንብ ለመያዝ ሞክሩ። +1 ቻርጅ ያላቸው እነዚህ ናቸው። +2 ቻርጅ ማግኒዥየም፣ ካልሺየም፣ ስትሮንቲየም፣ ባሪየም በጣም ብዙ ኬሚካል በሃይ ስኩል ውስጥ ያለው በማግኒዥየም፣ በካልሺየም፣ በስትሮንቲየም እና በባሪየም ነው። ኦኬ ወደ ግሩፕ 3 እንለፍ። እዚህኛው ላይ ማለት ነው። አሉሚኒየም እና ጋሊየምን ከያዛችሁ በቂ ነው። +3 +4 ያላቸው እዚህ ጋር እንደምትመለከቱት ቲን +2 እና +4 ሊድ +2 እና +4 እነዚህ የትራንዚሽን ኤሌመንቶችን ባህሪ ስለሚጋሩ ነው። ቲን እና ሊድ አንዳንድ ጊዜ +2 ይሆናሉ፣ አንዳንድ ጊዜ +4 ይሆናሉ። ስለዚህ ስማቸውንም ስንጠራ ቲን ስንል ቲን 2 እና ቲን 4 ብለን ነው የምንጠቀመው። ሊድም እንደዛው ሊድ 2 እና ሊድ 4 ብለን እንጠቀማለን። -3 ግሩፕ 5 በሙሉ -3 ነው ያላቸው። ግሩፕ 5 የምንለው 8 ለመሆን ኦክቴት ሩልን ፉልፊል ለማድረግ ስንት ኤሌክትሮን የሚቀበሉት? 3 ኤሌክትሮን። ስለዚህ ናይትሮጅን -3 ነው። ናይትሮጅን ፎስፈረስም -3 ነው። ስለዚህ ናይትሮጅን እና ፎስፈረስ ሪያክት በሚያደርጉበት ሰዓት -3ን እንጠቀማለን ማለት ነው። ግሩፕ 6 ኤሌመንቶች ግሩፕ 6 ኤሌመንት እነዚህ ኦክሲጅን ፋሚሊ የምንላቸው ግሩፕ 6 8 ለመሆን 2 ኤሌክትሮን ስለሚቀበል ስንት ነው ማለት ነው? -2 ኦክሲጅን ሪያክት ሲያደርግ ሞስትሊ -2 ይጠቀማል። አንዳንድ ኤክሰፕሽናል ኬዞች አሉ፣ እሱን እናያለን። ሁለተኛው ሰልፈር ነው። ሰልፈርም -2 ይጠቀማል። ግሩፕ 7 ኤሌመንት -1 ቻርጅ ነው ያላቸው። ኦኬ ይሄ -1 ቻርጅ ነው። ግሩፕ 6 -2፣ ግሩፕ 5 -3፣ ግሩፕ 7 -1 ይጠቀማሉ። ኦኬ ሃይድሮጅንን እዚህ ጋር የተጠቀምንበት ምክንያት ሃይድሮጅን አንዳንድ ጊዜ -1 ይሆናል፣ አንዳንድ ጊዜ +1 ዱዋል ኔቸር ስላለው የሃይድሮጅን ኬሚስትሪ እንደሱ ነው። -1 ስንል ሃይድሮጅንንም ማስታወስ እንችላለን። ግን ሞስትሊ እነዚህ ሃሎጂን ግሩፖች ሃሎጂን ፋሚሊ የምንላቸው እነዚህ ጨው ፈጣሪ የምንላቸው ግሩፕ 7 ኤሌመንቶች ከፍሎሪን እስከ አዮዲን ድረስ ያሉት ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን -1 ሆነው እንጠቀማቸው። እዚህ ጋር ትራንዚሽን ኤሌመንት ላይ ትራንዚሽን ኤሌመንት ብዙ ጊዜ የሚታወቁት ቫሪያብል ኦክሲዴሽን ነምበር ወይም ቫላንሲ ኤሌክትሮን አላቸው። ለምሳሌ ክሮሚየም ስንል 2 አይነት ክሮሚየም አለ። ስለዚህ ኮምፓውንዱን የሚወስነው ክሮሚየም የትኛው ክሮሚየም ነው? ክሮሚየም +2፣ ክሮሚየም +3፣ ማንጋኒዝ +2፣ ማንጋኒዝ +3።
አንዳንድ ኬሚካል ውስጥ ማንጋኒዝ +2 ሆኖ ሪያክት ያደርጋል። አንዳንድ ኬሚካል ውስጥ +3 ሆኖ ያገለግላል። አይረን +2 and +3 ኮባልት +2 and +3 ኮፐር +1 and +2 ሲልቨር +1 ዚንክ +2 ካድሚየም +2 ኦኬ። ስለዚህ ሞስትሊ ክሮሚየም፣ ማንጋኒዝ፣ አይረን እና ኮባልት +2 እና +3 ብላችሁ ያዟቸው። ኮፐር +1 እና +2 ሆኖ ነው ሪያክት የሚያደርገው። ስለዚህ እነዚህን በደንብ መያዝ መቻል አለባችሁ። ስለዚህ አሁን አንድ ኬሚካል ፎርሙላ ዝም ብለን ለምሳሌ ሊቲየም ካርቦኔት ጻፉ ቢባል ሊቲየም ካርቦኔት ቅድም እንዳያችሁት ሊቲየም Li+1 ነው። ካርቦኔት CO3 -2 ነው። ይሄን በክሪስ ክሮስ ሜተድ ይሄን ክሪስ ክሮስ እናደርጋለን። 2 ሊቲየም ጋር ይመጣል፣ 1 ካርቦኔት ጋር ሄድና ኬሚካሉ ምን ይሆናል ማለት ነው? Li2CO3 ይሆናል። ስለዚህ ሊቲየም ካርቦኔት ስንጽፍ በዚህ መሰረት እንጽፋለን ማለት ነው። ለምሳሌ ማግኒዥየም ፎስፌት ብንባል ማግኒዥየም ቅድም እንዳያችሁት ግሩፕ 2 ኤሌመንት ነው +2 ፎስፌት PO4 -3 በክሪስ ክሮስ ሜተድ 3ን ለማግኒዥየም 2ን ለፎስፌት እንጠቀማለን። ስለዚህ Mg3 ብራኬት PO4 2 እንጠቀማለን ማለት ነው። ስለዚህ ማግኒዥየም ፎስፌት ስንል Mg3 ብራኬት PO4 2 ይሆናል ማለት ነው። ስለዚህ ኬሚካል ኢኩዌሽንን እንደ 10ኛ ክፍል ተማሪ መጻፍ ከፈለጋችሁ ይሄን ነገር በደንብ ማስታወስ መቻል አለባችሁ። ፖሊአቶሚክ አየን እና ሞኖ አቶሚክ አየኖችን እንዴት ነው አሁን ሞኖ አቶሚክ አየኖችን እና ፖሊአቶሚክ አየኖችን በቃሌ ማስታወስ የምችለው? አንደኛ መሸምደድ ነው። ኦኬ፣ አንደኛው አማራጫችሁ መሸምደድ ነው። ሁለተኛው ግን 9ኛ ክፍል ላይ ስለ ሉዊስ ስትራክቸር ተማራችኋል። በሉዊስ ስትራክቸርም በደንብ መያዝ ትችላላችሁ። ኦኬ፣ ለምሳሌ አንድ ኤግዛምፕል ብቻ ላሳያችሁ። ሰልፌት SO4 ይሄን አስታውሳችሁ ቻርጁ ቢጠፋ -2 ነው -1 ነው -3 ነው የሚለው ነገር ቢጠፋ በምንድን ነው ማስታወስ የምትችሉት? የSO4ን ምን ትሰራላችሁ? ሉዊስ ስትራክቸር። ኦኬ፣ ሉዊስ ስትራክቸር። ለሉዊስ ስትራክቸር እዚህ ውስጥ ሰልፈር አለ፣ ኦክሲጅን አለ። ስንት ሰልፈር ነው የሚታያችሁ? 1 ሰልፈር። ስንት ኦክሲጅን? 4 ኦክሲጅን። አሁን ቫለንስ ኤሌክትሮኖቻቸውን እንጽፋለን። ኦኬ፣ የሰልፈር ቫለንስ ኤሌክትሮን 6 ነው፣ ግሩፕ 6 ኤሌመንት ስለሆነ። የኦክሲጅንም 6 ነው። ኦኬ፣ ስለዚህ ይሄ 6 ነው ስናባዛ 4 ሲባዛ 6 ስንት ነው? 24 ስንደምረው 30። ይሄ 30 ቶታል ቫለንስ ኤሌክትሮን ነው። SO4 ላይ ሴንትራል አተም የሚሆነው ሰልፈር ነው። ሰልፈር ሴንትራል አተም ነው። አንድ ሰልፈር ከ4 ኦክሲጅን ጋር ነው ኦኬ ቦንድ የሚሰራው። ከ4 ኦክሲጅን ጋር በሲንግል ቦንድ ይገናኛል። ኦኬ፣ አንድ ሲንግል ቦንድ 2 ኤሌክትሮን እንደሆነ እናውቃለን። ኦኬ፣ 4 ሲንግል ቦንድ ማለት 4 ሲባዛ 2 8 ኤሌክትሮን ከነበረው 30 ኤሌክትሮን ላይ 8 ኤሌክትሮን ተጠቅመዋል። ስንት ይቀራል ማለት ነው? 22 ኤሌክትሮን። አሁን 22 ኤሌክትሮን ብቻ ነው ያላችሁ። እዚህ ጋር እንደምታዩት እያንዳንዱ ኦክሲጅን በ2 ኤሌክትሮን ነው ከሰልፈር ጋር የተገናኘው። ስለዚህ ይሄ ኦክሲጅን ኦክቴት ሩልን ፉልፊል ለማድረግ ስንት ኤሌክትሮን ይቀረዋል? 6። ኦኬ፣ እዚህኛው ይሄ እያንዳንዱ 6 ኤሌክትሮን ይፈልጋል። ኦኬ፣ 6 ሲባዛ 4 ስንት ነው? 24 ኤሌክትሮን የሚያስፈልጋችሁ። ኦኬ፣ እናንተ ግን ያላችሁ ቶታል እዚህ ጋር ስንት ነው? 22 ነው። ስለዚህ 24 ሲቀነስ 22 ስንት ነው? 2 ኤሌክትሮን ከውጭ ይፈልጋል። ኦኬ፣ ያ ነው -2 ብለን እዚህ ጋር የምናስቀምጠው። ኦኬ፣ ይሄ -2 ማለት ስንት ኤሌክትሮን የሚፈልገው? ሰልፌት ኤግዚስት ለማድረግ 2 ኤሌክትሮን ኤክስትራ ይፈልጋል። ስለዚህ ሉዊስ ስትራክቸርን በመስራት ማስታወስ ትችላላችሁ። ይሄ ትንሽ አድቫንስድ ነው። በቃላችሁ መያዝ ይመረጣል። እንደ 10ኛ ክፍል ተማሪ በቃላችሁ ካርቦኔት -2፣ ክሮሜት -2፣ ሰልፌት -2፣ ፎስፌት -3 እያላችሁ በደንብ ለመያዝ ሞክሩ። ያ ካስቸገራችሁ ግን ይሄኛውን መንገድ ተጠቀሙ። ይሄ
ሌዊስ ስትራክቸር ይባላል። ኦኬ ስለዚህ እያንዳንዱ ቻርጅ ዝም ብሎ አይደለም የተቀመጠበት ምክንያት አሁን ባሳያችሁ መሰረት እንደዚህ እያደረጋችሁ ትይዛላችሁ ማለት ነው። አሁን ወደ መጽሐፋችሁ እንመለስና እንዴት ነው ኬሚካል ኢኩዌሽንን የምንጽፈው የሚለውን አንድ ጊዜ ሪቫይዝ እናደርጋለን። ከዛ በኋላ የሚቀጥለው ላይ አንዳንድ ጥያቄዎችን በደንብ አብረን እንሰራለን። ኦኬ ስለዚህ ቅድም እንዳየነው ኬሚካል ኢኩዌሽን ማለት a shorthand representation of an actual chemical reaction in terms of chemical symbol and formula ነው ብለናል። ስለዚህ ኬሚካል ፎርሙላን መጻፍ ከቻላችሁ ኬሚካል ኢኩዌሽንን መጻፍ ቀላል ነው። 3 ስቴፖች ናቸው ያሉት writing chemical equation። ስለዚህ የመጀመሪያው ስቴፕ ምንድነው? ስቴፕ 1 write a word equation. ስለዚህ የተሰጣችሁን ኬሚካል ሪአክሽን በቃል መጻፍ ነው። ለምሳሌ ሃይድሮጅን እና ናይትሮጅን ሪአክት ያደርጋሉ አሞኒያ ይፈጥራል ስንባል ሃይድሮጅን ብለን በወርድ እንጽፋለን፣ ናይትሮጅንን በወርድ እንጽፋለን። ሁለተኛው ስቴፕ በወርድ የጻፋችሁትን በሲምቦል እና በፎርሙላ መጻፍ ነው። ለዚህ ነው ቅድም ኬሚካል ፎርሙላን እንዴት ነው የምንጽፈው የሚለውን ቀድመን ለማየት የሞከርነው። ሲምቦል እንጽፋለን፣ ፎርሙላ እንጽፋለን። ለምሳሌ ሃይድሮጅን ዳያቶሚክ ስለሆነ ኤች ብቻ ብለን ሳይሆን የምንጽፈው ኤች2 ብለን ነው የምንጽፈው። ናይትሮጅንም ዳያቶሚክ ነው፣ ኤን2 ብለን ነው የምንጽፈው። ስለዚህ የሚፈጠረው አሞኒያ ነው። ሶስተኛ ላይ ባላንስ እናደርጋለን። ኦኬ ባላንስ ብዙ አይነት ሜተዶች አሉ። ኤልሲኤም ሜተድ፣ ኢንስፔክሽን ሜተድ፣ አልጀብሪክ ሜተድ። በዋናነት እነዚህ ሶስቱን እናያለን። መጨረሻ ላይ ኦክሲዴሽን ሪዳክሽንን ከተማርን በኋላ አራተኛውና ለኦክሲዴሽን ሪዳክሽን ቤስት ሜተድ የሚባለውን ባላንሲንግ ቴክኒክ እንመለከታለን። ኦኬ የሚቀጥለው ቪዲዮ ላይ ሃው ቱ ራይት ኬሚካል ኢኩዌሽን ለሚለው ብዙ ኤግዛምፕሎችን እሰጣችኋለሁ። ኤግዛምፕሎችን ከሰራን በኋላ ሃው ቱ ባላንስ ኬሚካል ኢኩዌሽን የሚለውን በመጽሐፋችሁ መሰረት እናያለን። ስለዚህ ለዛሬ እዚህ ላይ እናቆማለን። ስለተከታተላችሁኝ በጣም ነው የማመሰግነው። ታንክ ዩ ቬሪ ማች።